አካባቢዎች የክትባት እጥረት መኖር የጤና መድን ሽፋን ተደራሽነት ችግርና ከዚህ ጋር ተያይዞ የደረሰኝና የመድኃኒት አቅርቦት እጥረት ሞዴል ወረዳዎችን ለመፍጠር በታቀደው ልክ ያለማሳካት የጤና ኤክስቴንሽን ስራ ከበፊቱ መቀዛቀዝ መኖሩ በዝቅተኛ አፈጻጸም የተገመገመ ሲሆን በቀጣይ መስተካከል እንዳለበትም ቋሚ ኮሚቴው አሳስቧል። ስና ያው የእናቶችና የህፃናት ጤና ጉዳይ ነው በዋናነት የሚታየው። እዚህ አካባቢ ላይ ያሉ እጥረቶች አሉ። ምንድናቸው? ከጊዜ ወደ ጊዜ ተግባራት እየቀነሱ ነው እየመጡ ያሉት። አሁን የጤና የህፃናት ክትባትን ጉዳይ መመልከት እንችላለን። ህብረተሰቡን በመቀስቀስ በማስተማር መፈጸም የምንችለው ባለመፈጸማችን መልሶ እዛው ለህብረተሰቡ ችግር እየሆነበት ያለበት ሁኔታ ነው ያለው። በቢሮ የእናቶችንና የጨቅላ ህጻናትን ሞት ለመቀነስ የተሰራው ስራ አፈጻጸም ዝቅተኛ መሆኑንም የቋሚ ኮሚቴው ሰብሳቢ ወይዘሮ ጸገነት መንግስቱ ገልጸዋል። በጉዳዩ ላይ ቢሮ በትኩረት መስራት እንዳለበትም አሳስበዋል። በአጠቃላይ ከሚሰጡ ክትባቶች በአቬሬጅ ሲወሰድ ከጊዜ ወደ ጊዜ እየቀነሰ የመጣበት አሁን ሰርቬ ተቋሙም አድርጓል። በጣም የወረደበት ሁኔታ ነው ያለው አፈጻጸሙ። በዚህ መነሻ ህጻናት ለኩፍኝ፣ ለሳምባ ምች ወረርሽኝ እየተጋለጡ ነው ያሉት። ስለዚህ የሚሰጡ ክትባቶች ጥራት ጉድለት ዋነኛ ምክንያት እንደሆነ እኛ መስክም ወርደን ባየንበት ጊዜ የጤና ባለሙያዎች ራሳቸው ያነሳሉ። ምክንያቱም ህጻናት ታመው ሆስፒታል ተኝተው ያሉበት ሁኔታ አለ በስፋት። እነሱን ስናገኝ ሲመለስልን የነበረው ጉዳይ ይሄ ነው፣ የክትባት ጥራት ችግር እንደሆነና ይሄ ቀጣይ በየአካባቢው ያለው አካል በጣም በጥንቃቄ መስራት መቻል ያለበት። ከበጀት አጠቃቀም አንጻር የከፋ የኦዲት ግኝት የተገኘባቸው ተጠሪ ተቋማት የኦዲት ግኝት ሪፖርት ውጤት በቀጣይ እንዲያሳውቁ ቋሚ ኮሚቴው ጠይቋል። የኦዲት ግኝት ማስመለስ ላይ እንደገና ነጥብ አስይዛችሁ ማምጣት ምን የሚሉት ነውና የኦዲት ግኝት ጋር የሚቀመጡ ነጥቦች ለይታችሁ መቀመጥ መቻል በተቋም በተጠሪ መስሪያ ቤት ይህን ያህል ገንዘብ ነው መቀመጥ ያለበት። ድፍን ያለ 100% በጀት ተጠቀም 100% ኦዲት አስመለስ የሚባል አማርኛ የለም። ይሄን ያህል ገንዘብ አለ፣ ይሄን ያህሉ ምላሽ ተደርጎበታል፣ በሰነድ ይሄ ነበረ፣ ይሄ ማስተካከያ ተደርጓል ተብሎ መምጣት ያለው። የክልሉ ጤና ቢሮ ኃላፊ አቶ አቅናው ከውዛ የጨቅላ ህጻናትን ሞት ከመቀነስ አንጻር ክፍተት መኖሩን ገልጸው ችግሩን ለመቅረፍ በቀጣይ በትኩረት ይሰራል ብለዋል። መከላከል የሚቻል ሞት የእናቶች ሞት ተከሰተ የሚለው ሲሪየስሊ እየወሰደን መሄድ ያስፈልጋል። እርግጥ ነው እነዚህ ሞቶች ውስጥ መከላከል የሚቻል ሞቶች አሉ። ይሄ በሴክተሩ በደንብ ዴይዝ ኦዲት እየተሰራ ያለበት ሁኔታ አለ፣ እየተሻሻለ መሄድ መቻል አለበት። ነገር ግን ቁጥሮቹን ብቻ ካየን ያዘናጋል የሚለው ነው ሁሌ የእኛ ኮንሰርን። በዛ ልክ ብንወስድና ትምህርቱን ግን እየወሰደን ብንሄድ የሚል ነገር አለን። ቢሮው የጤና ችግሮችን ለመቅረፍ በቅንጅት መስራት መቻሉን ቋሚ ኮሚቴው በጠንካራ ጎን ገምግመዋል። በጥንካሬ ያየ ነው ክልላችን ውስጥ በተለያየ ጊዜ የሚነሱ ወረርሽኞች አሉ። እነዚህ ወረርሽኞች ለመቆጣጠር ከፍተኛ የሆነ እንቅስቃሴ የተደረገበት ሁኔታ ነው ያለው። ይሄም በተለይ ከአመራሩ ጋር ጥሩ ቅንጅት በመፍጠር በአጭር ጊዜ ውስጥ ችግሩ ለመቆጣጠር ጥረት ተደርጎ በተለይ ኮሌራን ማየት እንችላለን። ሌሎችም እንደዚሁ ችግሮች እንዲቀረፉ ጥረት እየተደረገ ያለበት ሁኔታ ነው ያለው።